ወንድኛ ትችላላችሁ ሴቶች ሴትኛ ትችላላችሁ ወንዶች የተቃራኒ ጾታ ቋንቋ ለምንድን ነው ሴቶች እኛል የከበዱን ለምንድን ነው ወንዶች እኛል ያሳበዱን መልሱ እየተተነተነ ነው ችግሩ ኖርማል ነው ወንድና ሴት አለመግባባት እንዶም ከዚህ በላይ መሆን ሁሉ ይገባው ነበር አለመግባባቱ ራሱ ይኖራም ዘይ ጦርነት ደረጃ ሁሉ መድረስ ነበረበት ተርፈናል እንደው ከምን አንጻር ካለን ልዩነት አንጻር እንግዳ ፍጥሮች ከመሆናችን አንጻር ከጠለያየ ማዘን የመጣን ከጠለያየ ዓለም የመጣን ከመሆናችን አንጻር እንደውም እስከዛሬ አለመጨራረሳችን እንደውም እግዚአብሔር ተጠብቆናል በነገራችን ላይ ሰው ግን ይሄ ወደፊቱ ጋራንቲ አይደለም ስለዚህ ወደፊት እንዳንጨራረስ ወይም ደግሞ ላይፋችንን ወንድና ሴት ቆንጆ ላይፍ እንድናሳልፍ ቋንቋችንን መግባባት አለብን የዚህ ቪዲዮ አላማውስ ነው ስለዚህ የወንዶች ቋንቋ ምንድነው የሴቶች ቋንቋ ምንድነው ባለፈው ምን አየን ወንዶች ውጤት ተኮር ናቸው ተጨባጭ ነገር ላይ ያተኩራሉ ሴቶች ረቂቅ ነገር ላይ ያተኩራሉ ስለዚህ ወንዶች ውጤት ማምጣት ብቻ አይበቃህም እሷ የምትፈልጋቸውን ረቂቅ ነገሮች መስጠት አለብህ መስጠት መቀጠል አለብህ መኩራራትን አቁም በቃ እንዲያርጋለሁ ቤቴን ሙሉ አርጋለሁ ጤፍ ገዝቻለሁ ብለህ ማቅራራትን አቁም ይኖራልም ሰው ሷሪፍ ነገር ነው አይበቃም ሌላ ነገር መጨመር አለብህ ምንድነው መጨመር ያለብህ ፍቅር ትፈልጋለህ ስለዚህ ፍቅር ላይ ጎበዝ መሆን አለብህ ሪሌሽንሺፕ ትፈልጋለህ ስለዚህ ሪሌሽንሺፕ ላይ ጎበዝ መሆን አለብህ ኮሙኒኬሽን ትፈልጋለህ ስለዚህ ኮሙኒኬት ማድረግ ከሷ ጋር መግባባትን ለሷ ጊዜ መስጠትን ጎበዝ መሆን አለብህ ሴቶች ወንዶች ውጤት ሲያመጡ መደነቅ ይፈልጋሉ አፕሪሺየሽን ይፈልጋሉ ያስሪታቸው ነው ውጤት ላይ ያን ያል ጊዜ ማጥፋታቸው እናንተን ጠልተው አይደለም ለእናንተ ጊዜ ላለመስጠት አይደለም ስሬታቸው ነው ስለዚህ ሴቶች አፕሪሺየት ማድረግ አለባችሁ ወንዱ ምንም አይነት ውጤት ሲያመጣ አድንቁለት አመስግኑት አፕሪሺየት ስታደርጉት እሱ ደግሞ እናንተ የምትፈልጉትን መስጠት ይቀጥላል ሲምፕል እኮ ነው በቃ ያቸው ይህን ስትረዳዱት ቤቱ ምን ያህል ሃርሞናይዝድ እንደሚሆን መገመት ትችላላችሁ ማለት ነው ሌላው ወንዶች በስሪታቸው ኃይለኛ ናቸው ኃይል ላይ ኃይል ስልጣን ላይ ለዚህ ነው ፖለቲካ ሁሉ በወንዶች ቁጥጥር ስር የሆነው ለዚህ ነው ስልጣን በቃ ስልጣን የተቋሚ ፓርቲ መሪው ማን ነው ወንድ ነው የገዢው ፓርቲ መሪው ማን ነው ወንድ ነው በቃ አሁን ያስቸገሩት ወንዶች ናቸው በቃ ቢከዝ ፓወር ተኮር ናቸው ወንዶች በቃ ፓወር መጠቅለል ባለስልጣን መሆን መብለጥ ማሸነፍ አንደኛ መሆን በቃ ኮምፒት ማድረግ ወንዶች ይፈልጋሉ ለምንድን ነው ወንዶች ይህን የሚያደርጉት ዲፕ ዳውን ሳይኮ ኦፍ ወንዶች ምንድን ነው ሁሉ የሚያደርገው ያንቺን አድናቆት ለማግኘት ነው መቤቴ ያንቺን አፕሪሺየሽን ለማግኘት ነው ያንቺን ይሁንታ ያንቺን እሽታ ለማግኘት ነው አንቺ እኮ መጀመሪያውኑ ያን ይሁንታ ብትሰጪ ኖሮ እንደዚህ አያስቸግርም ነበር እንደዚህ ስልጣን ለመጠቅለል ባይዘወይ አምባገነኖች እንደዚህ በቃ አጉል በቃ የበለጠ ለመሆን የሌላ አይነት ሪስክ የሚወስዱና የሌላ አይነት ሌላ ላይ ጥፋት የሚያመጡ ሰዎች ዲፕ ዳውን ችግራቸው ምንድን ነው ሴቶች አፕሪሺየት ስላላረጓቸው ነው ይኖራም ሰው በአስተዳደግ በአላቸው ሪሌሽንሺፕ ጉዳይ ላይ በቂ ሳቲስፋክሽን አላገኙም ከሴቶች በቂ አክብሮት በቂ እርካታ አላገኙም ያስ ቼክ ዩርሰልፍ ስለዚህ ሴቶች ለዚህ ነው ባይዘወይ ቤተሰብ ነው አገርን የሚሰራው ወንድን የሚሰራው ልጅን የሚሰራው ቤተሰብ ነው የሚባለው እኮ ለዛ አያችሁ ልጅ እያላችሁ ቤተሰብ እያላችሁ ምናምን ኤኒዌይ የሆነ ጥሩ ፍቅር ጥሩ አፕሪሺየሽን ያገኘ በዛ የሞላ ወንድ ያን ያለ ፓወር ያን ያለ ኮምፒተንሲ ያን ያለ ኤፊሽንሲ ሰማይ አይቧጥጥም ወይም መልፋት ጥሩ ነው መስራት ጥሩ ነው ግን ኔጌቲቭሊ አይሆንም ያን ያል በቃ ሌሎችን በማጥፋት በቃ ከሌሎች ለመብለጥ ሌሎችን አለማየት አምባገነን መሆን ምናምን ይሄ ኔጌቲቭሊ የሚመጣው የወንዱ አምቢሽን ዲፕ ዳውን ችግሩ ምንድን ነው ከሴቷ አፕሪሺየሽን ስላላገኘ ነው ስለዚህ ሴት ቤት ትሰራለች የሚባለው ለዛ ነው ከእያንዳንዱ ወንድ ጀርባ ሴት አለች የሚባለውም ለዛ ነው የእሷ አፕሪሺየሽን ነው ወንዱን የሚያደርገው ማነው ጀምስ ብሮ ነው የዘፈነው ዲስ ዘ ማን ዎ ያለው ዲስ ዘ ማን ዎ Man made television, man made buildings, man made everything. But nothing without a woman. You see, when Maratu no psycho, when do you know what you are doing? What are you doing? What are you doing? What are you doing? What are you ቀድማችሁ እኮ ይህን ካላችሁት እኮ በቃ ከቤት መውጣት ያቆማል እናቴቱን በቃ ግልግል በቃ ይህን አፕሪ ሁሉ የምዘፍኝለት ከሆነ በቃ የኔ ፍቅር የኔ ጀግና የኔ አንበሳ የኔ ውድ ምናምን የምትይው ከሆነ ጊዜ ይሰጥሻል
አሁን ችግሩ ምንድነው? ሴቶች አፕሪሼት አታረጉም። ትንሿን እንኳን ስራውን አፕሪሼት አታረጉም። አፕሪሼት ያደረጋችሁት ለምንድን ነው? እንደዛ ቢዚ ሆነው እናንተን ጠልቷችሁ መስሏችሁ ነው። እዛ ውጤት ላይ ያተኮረው ለእናንተ ግድ ስለሌለው መስሏችሁ አፕሪሼት አታደርጉትም። አፕሪሼት ካላደረጋችሁ ደግሞ እሱ ይብስበታል። ቢከስ የሚፈልገው አፕሪሼሽን ነዋ። ስለዚህ የበለጠ ቆይ እስኪ አሁን የአስር ሺህ ብር እቃ ባመጣ አፕሪሼት አድርግኛለች ብሎ የአስር ሺህ ብር እቃ ያመጣል። ምንም አፕሪሼት አታደርጊውም። ቆይ የሀያ ሺህ ብር ላድርገው ብሎ ይሄዳል። ከዛ ቢዚ ሆኖ ደግሞ የሀያ ሺህ ብር ይዞልሽ ይመጣል። አፕሪሼት አታደርጊውም። ቆይ ሀምሳ ላድርገው ይላል። ቆይ የመቶ ላድርገው። ከዛ በዛው ካፍ ቢዚ ሆኖ ይቀራል። በቃ መግደል ይቀራል። ከዛ በወር አንዴ ይመጣል። በቃ በወር አንዴ ሲመጣ ኢሚሊየንስ ተሸክሞ ነው ይኖራል። ቅና ብሎ አመጣውልሽ ይላል። በቃ ማሬ አመጣው ዘጎ ጋኔ አንጂው ይላል። በቃ እነዚህ አመጣ። አሁንም ምንም አይመስልሽም አንቺ፣ ምክንያቱም አንቺ ዲፕታው የምፈልጊው ፍቅር ስለነበረ። ስለዚህ ወንዶች ውጤት ማምጣት አይበቃም። ለሴቶች ፍቅር መስጠት ስራዬ ብላችሁ መያዝ አለባችሁ። እዚህ ላይ በጣም ራሳችሁን መግታት እና ማስገደድ አለባችሁ። ኦኬ ሶ ዛሬ የምንጨምረው ምንድን ነው? ከዛ እንጨርሳለን። ወንዶች ለሰይ እንዳልኳችሁ ኮምፒተንሲ ላይ ስለሚያተኩሩ ሴቶች ወንዶች ኮምፒተንሲ ላይ ብቃት ላይ ስለሚያተኩሩ አንዱ ችግር የሚፈጠረው ምንድን ነው? በፍጹም ትችት መቀበል አይፈልግም ወንዱ። ሰምተሻ? ትችት እንደውም አይደለም ኢቨን ትችት እንኳን የከፋ ነው። ይቅርና ትችት ቀርቶ ይኸውልሽ አስተያየት ራሱ መስጠት አይፈልግም። ምክንያቱም ወንዱ ኮምፒተንት አላማው ኮምፒት መሆን በቃ ብቁ መሆን ስለሆነ ብቃትን በራሱ ኬትን ብሎ ማምጣት ስለሆነ የእሱ አላማው ስሪቱ እንደዛ ስለሆነ አስተያየት ራሱ እንድሰጪው አይፈልግም በፍጹም። ትችት ማቅረብማ በፍጹም በፍጹም ለወንዱ በጣም ደም ግፊቱን የሚያመጣበት ጉዳይ ነው። አሁን ትልቁ ስህተቴ ነው። ሴቶች ደግሞ ቀጥታ ደግሞ ተመሳሳይ ስትወስዱት ሴቶች ደግሞ ምን ላይ ተፈጥሯቸው ምንድን ነው? ሴቶች አስተያየት መስጠት ትችት መስጠት በሴትኛ ኖርማል ነው። በሴቶች ዘንድ ኖርማል ነው ትችት ማቅረብ፣ አስተያየት መስጠት፣ እንደዚህ ብታደርገው፣ እንደዚህ ቢደረግ፣ በእንደዚህ ቢሄድ፣ እንደዚህ ቢሆን ማለት በሴቶች ዘንድ ኖርማል ነው። በሴቶች ተፈጥሮ፣ በሴቶች ዓለም ይሄ ኖርማል ነው። መተቻቸት፣ አስተያየት መሰጣጣት፣ ጥቆማ መሰጣጣት ኖርማል ነው። ለዚህ ነው ሴቶች ሲለብሱ እንኳን አንድ ላይ ነው የሚለብሱት፣ በጋራ ግር ብሎ ነው የሚለብሱት። በቃ ይሻላል፣ ምን ይመስልሻል? አራይንተው ለሴቶች ይሄ ኖርማል ነው። ለወንዶች ግን አዩ ኪድሚ፣ ይህን ሸሚዝ ለውጠው፣ ከረባቱ እንደዚህ አድርገው፣ ይሄ ለሱ ስድብ ነው። ከመሆን በጣም ከባድ ነው። በፍጹም ሊቋቋመው አይችልም። ምክንያቱም እንዳትረሺ ወንድ ስሪቱ ብቁ መሆን ነው፣ ኮምፒተንት ሆኖ መገኘት ነው፣ ብቁ ሆኖ መገኘት ነው። ስለዚህ ይህንን በራሱ ማድረግ ነው የሚፈልገው። ከባሌ ከቦሌ ብሎ ይህንን አሟልቶ መምጣት ነው የእሱ ፍላጎቱ፣ ስራው ያ ነው። ስለዚህ አንቺ ይቅርና መተቸት ቀርቶ አስተያየት ራሱ መስጠት አይፈቀድልሽም። አዲሽናል ራሱ መጨመር አይፈቀድልሽም የእሱን ቋንቋ ካልተጠቀምሽ ማለት ነው። የእሱን ሳይኮ ጠብቀሽ ሳታስፎግሪ ሳያስበው ይኖራም ዘይ አመቻችተሽ ካልሆነ በስተቀር ቀጥታ እንደለመድሽው ጓደኞችሽ ላይ እንደለመድሽው እንደዚህ ብታደርገው ያን ይህም ብቶ ይህም ብትጨምረው ይህም ብትቀንሰው ይሄ ነገር ግን አልተመቸኝም ይሄ ነገር ጥሩ አይደለም ኖ ኖ በፍጹም ይሄ ለወንዶች ቀጥታ እንደ ስድብ ነው የሚቆጠረው። ወንዶች ሴቶች አስተያየት ሲሰጡ አንተን እየጠሉ አይደለም፣ አንተን እየናቁ አይደለም፣ ከአንተ የተሻለ ሌላ ፈልግ አይደል። አሁን ብዙ ወንዶች የሚሰማቸው ምንድን ነው? እንደዚህ ብታርገው ምናምን፣ እንደዚህ እኮ ሲኪኒ ሱሪ አምርባህ ምናምን ስትለው ወዲያው ወንዱ ጭንቅላት ውስጥ የሚመጣው ምንድን ነው? ይህ ነው አላምሴ ሲኪኒ ወንድ ሲኪኒ ሱሪ ያደረገ ነው አላምሴ ትፈልጋለች ማለት ነው። ሌላ ከኔ የተሻለ እያሰበች ነው ማለት ነው። ነው ወንዶች እንደዚህ ነው የምናስበው። ወንዶች ምንድነው ስሪታችን አልኳችሁ ቅድም፣ ኮምፒቲሽን ኮምፒተንሲ አደለ ተሽሎ መገኘት ፓወር ስለሆነ ሴቷ አስተያየት ስትሰጠው ዘሎ በሌላ ነው የሚመነዝረው። ምን አስበዋል? ቀኑ ሙሉ ይህን ስታጠና ነው የምትውለው ማለት ነው። አስተያየት ስትሰጥ ነው አረጋጋው። ሴቶች አስተያየት መስጠት ተፈጥሯቸው ነው፣ ለእነሱ ኖርማል ነው። ለአንተ ስድብ የመሰለ ትችት የመሰለ ነገር ሆን ብላ አይደለም፣ አንተን ለመተቸት ብላ አይደለም፣ በፍጹም አንተን ለመዘርጠጥ ብላ አይደለም። ይኸው እናቴ ትሙት እምልልሃለሁ። ከሞን ተረጋጋ፣ አረጋጋው እንጂ አርተው ያ። እና ወንዶች መረዳት ያለባችሁ ይሄ ነው፣ ሴቶች አስተያየት መስጠት ይወዳሉ። በቃ ተፈጥሯቸው ነው፣ ዜር ኔቸር። እንደውም ይጠቅማል፣ አሪፍ ነገር ከሆነ ወስደሱ ማሻሻል ይጠቅማል። ዩ ሲ ያ
ግን ይገባኛል አንዳንዴ ሲያናደድ ይገባኛል ያንተ ችግር አይደለም ችግር ኖሮብህ አይደለም የተናደርከው ስሪት ከስሪት ተቃራኒ ስለሆነ ነው ሴቶች ደግሞ ወንዱ ሲናደድ አስተያየት ሰጪው እዚህ ምን ታቀያለሽ ይላጆል ምንዛ እዚህ ወጥ እንደማማሰልቀላል መሰለሽ እንዴ ና ያጋብሉ እንደዛ ሲላቹ አንቺ ንቆሽ አይደለም ቆይ ተረጋጋ አንቺ ደግሞ ይተረጋጋ ንቆሽ አይደለም ጠልቶሽ አይደለም ካንቺ ምንም አልሰማም ይላል አይደለም ኔቸሩ ነው በቃ እዚህ እኔ ኮምፒውተር እኔ ብቁ ነኝ እኔ አንቺ ባለ ብቁ ነኝ በቃ በራሴ ብቁ ነኝ ጣጣዬን የጨረስኩ ነኝ በቃ አም ዱይንግ ማይ ቤስት በቃ ቻልኩትን ያረኩ ነው አይ ዶንት ኒድ ዩር ሰጀሽን ያንቺን ሰጀሽን ስፈልግ እኔ ራሴ እጠይቅሻለሁ እኔ እስክጠይቅሽ ድረስ እባክሽ ዝም በማለት ተባበርኝ ቦንድኛ አይደል ነው ያወራ ያለው ስለዚህ እንትን እምቢ ሲልሽ ትችትሽን አስተያየትሽን አልቀበልም ሲል ግላዊ አታርጊው አንቺን ጠልቶ አንቺን ንቆ አይደለም ቋንቋው ነው ወንዶች እንደዚህ ናቸው ሴቶች አስተያየት ሲያቀርቡ ወንዶች አንተን ንቃ ያወዳደረች ከሌላ አይደለም ያስተያየች አይደለም ሴቶች እንደዚህ ናቸው ይህን ከተረዳችሁ ምንድን ነው የሚሆነው ስለዚህ መግባባት ይቻላል ስለዚህ አስተያየት ስትሰጥ ወንድነትን ዋጥ አድርገ መቀበል ትቀበላለ ሚስማማን ታርጓለ ማትስማማውን ትተውዳታ ተዋት በቃ አስተያየት እንደት ፍቀድላ ችግር የለው ተዋት በቃ ካልመሰለም ካልተቀበልኩም ተው ማለቱን ትበለው ሴቶች አስተያየት ለመሰጥ ስትሞክሪና እምቢ ሲልሽ አትናደጅ በቃ ተቀበይ ኦኬ ወንዶች እንደዚህ ናቸው ብለሽ ተቀበይው እንጂ ግላዊ አታድርጉት ይላል ኦኬ ግን እዚህ ጋር የሚያስቃችሁ ነገር ወንዱ በፍጹም አስተያየት መቀበል አይፈልግም ነገር ግን አስተያየት ለመስጠት ደግሞ ማንንም አይቀድመውም ይጋጫል እሱ በፍጹም ያንቺን አስተያየት መስማት አይፈልግም እሱ ግን ላንቺ አስተያየት ለመስጠት ላንቺ መፍቴ ለመጠቆም ላንቺ ሐሳብ ለመስጠት ኃይሌ ራሱ አይቀርመውም በቀሮጦ ነው የሚናገር እህ እንደዚህ ታረጋግ እህ ምንድነው እንደዚህ ታረጋግ እህ እንደዚህ ታረጋግ እንዴ እንዴ አንቺንም ያብሻል ምን አሁን ዘይቶች ደግሞ ምን ይሰማችኋል አንቺ ስትይው አይቀበልም ለአንቺ ሲሆን ግን አፉን ይከፍታል ነው አላምዘ ይገዘ ምን አገባ ለአንተ ሲሆን እንትን ትላለህ ሲሆን ግን አሁን አፉን ይከፍታል ዝጋታ እኔ ስል ዝም አላልክም አጂኑ ላንጉዌጅ የቋንቋ ጉዳይ ነው ስንት ትዳር ያፈረሰው ስንት ፋይት እየፈጠረ ያለው ላንጉዌጅ እኮ ስለዚህ ዛሬ መረዳት ያለባችሁ ምንድነው ወንዶች ደግሞ አስተያየት ለመስጠት ለመተቸት ሶልሽ ለምን መሰለሽ እንዳትረሽ ተፈጥሮን ወንዱ በቃ ውጤት ተኮር በቃ ኢፊሸንሲ ምናምን ተኮር ስለሆነ መፍቴዎች ያሉት እኔ ጋር ነው ብሎ ያምናል ነው አላምሰይ ስለዚህ ሆነ ችግር ያየ ሲመስለው ቶሎ መፍቴ ለመስጠት መሞከሩ ተፈጥሮ ነው ስሪቱ ነው ሂዛው ሜዳፕ እንጂ አንቺን ደካማ አድርጎ በመቁጠሩ አይደለም አንቺ ሞኝ አድርጎ አንቺ ማጣቂ አድርጎ ወይም የሆነ ኮንትሮል ለማድረግ ፈልጎ አይደለም ነው ነው ማለት በቃ እበልጣለሁ ለማለት አይደለም በቃ ሂዝ ፉልፊሊንግ ሂዝ ኮሊንግ ነው ይሄ የተፈጥሮ ጥሪውን እየተወጣ ነው ፍቀጅለት በእናትሽ ከሞ ኦኬ ሴቶች ይሄንን ተረዱ ከወንዶች ማለት ወንዶች ደግሞ መረዳት ያለባችሁ ምንድነው ሴቶች ለምሳሌ የሆነ ነገር ሲያወሩ የሆነ ቸገረኝ ብለው ሲያወሩ እንዲገጠመኝ እንዲህ አይነት ችግር ገጠመኝ ብለው ሲያወሩ ሁሉ ጊዜ የግድ መፍትሄ ፈልገው አይደለም ወይ ወንዶች አታብዙት ወንዶች ምን ትመስላላችሁ መሰላችሁ የኛ ወንዶች የሆነ ምን ይባላል ጭንቅላቱ መዶሻ የሆነ ሚስማር ባየቁጥር ምን ያምራዋል መምታት ያምራዋላ እንደሚባለው ማለት ወይም የድመት አይነት የተገጠመለት አይጥ ባየቁጥር እንደሚባለው ማለት ወንዶች በቃ ለመፍቴ ተሰራን ስለሆነን ምንም ችግር ስንሰማ የሆነ መፍቴ ለማምጣት ዘራፍ ማለት ይቀናናል ተፈጥሯችን ነው አንዳንዴ ግን ማቆም አለባችሁ በተለይ ከሴቶች ጋር ሴቶች ችግራቸውን ሲያወሩ ሴቶች ስሜታቸውን ሲያወሩ አላማቸው ምንድነው ታውቃላችሁ ዝም ብሎ ማውራት ብቻ ነው just express their feeling ነው እና አንዴ እንዲገጥሙኝ እንዲሆኑ እና እንደዚህ ብለውኝ እንደዚህ አልኳቸው እና በዚህ ሄዶ እና በዛው ተው ሲሉ መፍቴ እንድታመጣ እየጠየቁ አይደለም ተረጋጋ አትጨናነቅ የሆነ ሶሉሽን አምጣ ያለች አይደለም ዝም ብላ ስሜቷን እየገለጸች ነው she's just expressing her feeling እንዳትረሳ የሴት ልጅ ተፈጥሮ ስሜት ላይ ያተኩራል ረቂቁ ነገር ላይ ፍቅር ላይ ሪሊሽፕ ላይ ኮሚኒኬሽን ላይ ያተኩራል በሚለው ተፈጥሯቸው ምክንያት ሴቶች ስሜታቸውን የመግለጽ ዝንባሌ ያላቸው ዝም ብለው ምንም መፍትሄ ሳይፈልጉ ካንተ ምንም ሰጀሽን ሳይፈልጉ ዝም ብላ ስሜቷን ማውራት ትፈልጋለች በቃ እንደዚህ ገጥሞኝ እንደዚህ ተሰምቶኝ እንደዚህ ሆኖ በዚህ ወጥቶ በዛ ገብቶ ብላ ማውራት ትፈልጋለች ይሄ ሴቶች ተፈጥሮ ነው ስለዚህ አንተ መፍቴ ለመንገር እየሷ ያወራች እነ ይገርማል እንደዚህ ብሎ እና እንደዚህ ልጅ ምን አልሽው ብላ አታቋርጣል
ባለማቋረጥ ተባበራት እባክህ። ልክ ሴቶች ዝም በማለት ወንዶች መተባበር እንዳለባቸው፣ ወንዶች ደግሞ ሴቶች ሲያወሩ ዝም በማለት ባለማቋረጥ መተባበር አለብን። ይሄ ቋንቋቸው ነው። ሌተር ቶክ እንድታወራ ፍቀድላት፣ አየር ክፈትላት። በቃ ሌተር ቶክ በቃ። አቃለው ሴቶች በጣም ያወራሉ። ይሄ አሁን በኋላ የምንመጣበት አንዱ የሴቶች ተፈጥሮ ነው። ወንዶች ደግሞ አናወራም። ይሄ አንዱ የወንዶች ተፈጥሮ ነው። ግን እዚህ ጋር የሰጧቸው ያሉት ርማት ምንድን ነው? ወንዶች ትችት መቀበል አንፈልግም፣ አስተያየት መቀበል አንፈልግም። አስተያየት ለመስጠት ትችት ለመስጠት ግን የሚቀድመን የለም። እችን ነገር መቀነስ አለብን። ከሴቶች ጋር ሲሆን ሴቶች ለወንዶች አስተያየት መስጠት ማብዛት የለባችሁ፣ በቻላችሁት መጠን መቀነስ አለባችሁ፣ መጠንቀቅ አለባችሁ። አንድ ሁለተኛ፣ እናንተ ስሜታችሁን ስገልጹ ወንዱ መፍትሄ ለመስጠት ሲሞክር አጉል እናንተን ባለማክበር በመናቅ ወይም ደግሞ የሆነ የበላይ ነኝ ብሎ በማሰብ ሳይሆን ስሪቱ ነው። በቃ መፍትሄ ማምጣት ችግር ተፈጥሮ አይለኛ እኮ ችግር እየነገርሽው ነው እና በሱኛ ሲያየው እንዲህ ገጥሞኝ እና ይገርማል እንደዚህ ሆኖ በዚህ ገብቶ እና እንደዚህ የሄድኩበት መስሪያ ቤት እንደዚህ ብለውኝ እና ይኸውልህ እነማሚ ጋር እንደዚህ አጋጥሞ ምናምን ስትዩ እሱ የሚመስለው እና ምን አድርግ እያለች ነው እና ምን ይሻላል መፍትሄ እየፈለገ ነው። ስሪቱ እንደዛ ነው። ስለዚህ መፍትሄ ለመስጠት ሲሞክር አትናደዱበት ሴቶች። ወንዶች ግን መረት ያለባችሁ ምንድን ነው? በፍጹም አታቋርጣቸው። ሌት ዜም ቶክ፣ ሴቶች እንዲያወሩ ፍቀዱላቸው። ኦኬ፣ እዚሁ ላይ ቀጥታ የምንሄደው ምንድን ነው? ወደ ንግግር። ወንዶችና ሴቶች ከንግግር አንጻር ከቋንቋ አንጻር እንዴት ናቸው? ወንዶች ሲጠቀለል የሚገልጸን ነገር ምንድን ነው? ዝም ባይነታችን። ሴቶች ይህን ስሙ፣ ወንዶች ዝም ባዮች ናቸው። በኔቸር ማለት በተፈጥሮ ደረጃ ወንዶች ዝምታ ተኮር ናቸው፣ ዝምታ ያበዛሉ። ሴቶች ደግሞ በጣም ተናጋሪዎች ናቸው። ቶክ ያረ ቱ ቶክ ማለት በጣም ያወራሉ ሴቶች። ይህም ተፈጥሮ ነው። ሴቶች በጣም ያወራሉ፣ ወንዶች በጣም ዝም ይላሉ። እንደው ምን ይባላል ጥናት ላይ ሴቶች በቀን ውስጥ 60,000 ቃላት ይጠቀማሉ፣ ወንዶች ደግሞ በቀን ውስጥ 20,000 ቃላት እንጠቀማለን። አሁን ተመልከቱት፣ ምንድነው የሚሆነው ትሪኩ? ሴቷ ለምሳሌ ጠዋት ስራ ሄዳ ምናምን መስሪያ ቤት ከጓደኞቿ ጋር ካለው አጋጣሚ ጋር ምናምን በጣም ታወራለች። ምክንያቱም 60,000 ቃላት ስላላት ስታወራ ነው የምትውለው። ከዛ ከጓደኞቿ ጋር ካፌ ውስጥ አውርታ ምናምን ማታ ቤት ትመጣለች። ወንዱም ተመሳሳይ ነው። ቀኑን በስራ ላይ በመስሪያ ቤት ካፌ ጋር ከጓደኞቹ ጋር ያወራል። ያለችውን 20,000 ቃል ተጠቅሞ ያወራና ጨረሰ። አሁን ወደ ቤት ሲመጡ ማታ ኢማጂን አድርጉት። ወንዱ ሲመጣ ኦልሬዲ 20,000 ቃላቱን ጨርሷል። ዳን ዜሮ ነው። ሴቷ ደግሞ ካላት ላይ 60,000 ቃላት እንበልና ቀን ውስጥ የተጠቀመችው ወደ 40,000 ነው ብለን እናስብ። በጣም 60,000 ስለሆነ ያላት በጣም አውርታ 40,000 ነው የተጠቀመችው። ስንት ይቀራታል? 20,000 ከዛ ቤት ስትመጣ እሷ 20,000 ይዛለች፣ እሱ ስንት ይዟል? ዜሮ። ስለዚህ 20,000 ለዜሮ ነው የሚገናኙት ማለት ነው። ለዚህ ነው አሁን ቤት ውስጥ አሁንም እሷ ማውራት ትፈልጋለች። እና ሀኒዬ ቀን እንዴት ነበር? እስቲ አውራኝ፣ እስቲ አጫውታኝ። እሺ እና ይገርማል፣ እኔ የገጠመኝ ማለት ነገር እንደዚህ ሆኖ በዚህ ገብቶ በቃ እየሰራች ምናምን ራሱ በቃ ሺጦ። እና እሱ ምን ይላል? እስቲ በእናትህ ዝም በይ በእናትህ። ለምን? ቢካዝ ሂስ ዳን ኦልሬዲ ያለውን 20,000 ቃል ቀን ተጠቅሞ ጨርሶታል። ሂ ዜሮ በቃ። ስለዚህ አሁን ምንም ማውራት አይፈልግም። ሳይለንስ ነው የሚፈልገው አሁን በእሱ በወንድኛ ማለት ነው። አሁን እባክህ ዝም በይ በቃ አጨቅጭኝ። ውይ እኔ ቀኑ ሙሉ ስጨቃጨቁ የኔ መጦት ዝም በይ እስኪ እቤቴ እንኳ ሰላም አላገኝም ይላል። አሁን እሷ ደግሞ ምን ይሰማታል? አንተማ እኔ ሳውራ መስማት አትፈልግም። የኔ ንግግርማ እንደሬት ነው የሚመረ እነ ከሌ ሲሆኑ ግን እዛ አፍን ከፍተ አፍላፊ ትካፈታለ ትላለ። እኔ ሰውንማ ምናምን እኔንማ በጣም ትንቀኛለ። እኔማ ሰልችቻለሁ። እንደዚህ ነው የምታስቢው? ተረጋጊ። የአንቺ ችግር አይደለም የእሱም ችግር አይደለም፣ ተፈጥሮ ነው። ወንዶች ጥቂት ነው የምናወራው፣ ሴቶች ብዙ ነው የምታወሩት። ይሄ ተፈጥሯችን ነው። ስለዚህ ወንዶች ሴቶች ሲያወሩ አጉል በቃ ወረኛ አድርጋችሁ አታስቧቸው። ተፈጥሯቸው ነው። ከእናንተ የሚጠብቁት እንድታዋሯቸው ሳይሆን እንድትሰሟቸው ብቻ ነው። ተረጋጋ ወንዱ። ይገባኛል፣ ጨርሳል። አንተ 20,000 ተናግረ ጨርሳል። ዜሮ ነው። አዎ፣ አሁን ምንም ማውራት አይጠበቅብህም፣ ግን መስማት ትችላለህ። አትሊስት ተረጋጋና ስማት። አውራኝ እያለች አይደለም፣ እንድትሰማት ብቻ ነው የፈለገችው። እሷ የቀራትን እንድትጨርስ ስማት በቃ። እሺ እያልክ መስማት ነው። እሺ ከዛ እሺ ከዛ እባክሽ፣ ኧረ እባክሽ አትይኝም። ከዛ እያልክ ተዋት በቃ እንድታወራ ፍቀ። ይሄን ነው የምትፈልገው እሷ። ምንም መፍትሄ እንድታመጣላት አልፈለገችም። ጥቆማ እንድጨምር አልፈለገችም። በቃ ይህንን እሷ ራሷን ኤክስፕረስ አድርጋ ትጨርስ። አንተ ደግሞ መስማት ነው የሚጠበቅብህ። ሶ ወንዶች ይህንን አድርጉ። ሴቶች ደግሞ
ወንዶች እንዲያወሩ አትጎትጉቱ። ወይ don't nag him to talk እንተ ፈጥሮን ተረዱት። ወንድ ማውራት አይፈልግም ስሪቱ ነው። ያንቺ ችግር አይደለም ካንቺ ጋር ስለሆነ አይደለም አንቺን ሰልችቶ አይደለም ስሪቱ ነው። ስለዚህ ናጋ አታርጉት። በእናታ አውራይ እስቲ ሆነ ነገር በለኝ እስቲ ሆነ ጨዋታ አምጣ። እ በጣም ወንዶች ምን ጣላው ጥያቄ እንት ያቄ ነው። በጣም ወንዶች እንደ ጦር ምን ፈራው ጥያቄ ነው። እስቲ ሆነ ነገር በለኝ እስቲ ጨዋታ አምጣ። ብዙ ወንዶች ጠይቁኛል ሄጄ ምን ልበላት ይላል ምን ላውራ ሄጄ ሆነ ነገር ጀምሬ ይጣፋብኛል ይላል። ይገባኛል ይሄ ስሪት ነው። ወንድ ልጅ ማውራት አይችልም። ወንድ ልጅ ብዙ ማውራት አይችልም ስሪቱ ነው። ስለዚህ ሴቶች ይሄን መረዳት አለባችሁ። ብዙ እንዲያውራ አትጠብቁ። እስቲ አውራኝ እስቲ ጨዋታ አምጣ። ይሁን ይሄን ላይ አላውራው ይሁን ይሄ 30 ደቂቃ አንድ ሰዓት አውራው ለፈለፈው እስቲ አሁን ደሞ አንተ አምጣ አይባልም። ኖ አይባልም። ያ ያንቺ ተፈጥሮ ነው። ማውራት መጮት ያንቺ ነው። ቀይራሽን ከጨረሽ ከሰማሽ እድለኛ ነሽ። እንደውም ከሰማሽ እንደውም በጣም ድንያ መስግነሽ እንደውም እዚህ እግዚአብሔር ይስጥልኝ ሰምተኛል አመሰግናለሁ አሁን ተኛ ብለሽ እንደውም አመስግነሽ መለየት ያለብሽ ነገም እንዲሰማሽ ከፈለክ እንጂ አሁን አንቺ በቃ ካወራሽ በኋላ የራስሽን 60 ሺህ ከጨረሽ በኋላ እሱ 20ውን የጨረሰው ገና ቀን ነው። አሁን ደግሞ እሺ አይኔ ያንተ ደግሞ አውራኝ። ወንዶች ብሎ የሚሉት እንደዚህ ሲባሉ ምን ላውራሽ እንዴ ለኛ እንዴት እንዴ ምን ነው ደብሪያ ነው እንዴ ነው ነው ሰለቸው እንዴ የሆነ ነገር በለኝ አይባል። በጣም ወንዶች ምን ጣላው ምን ፈራው ጥያቄ ነው። አውራኝ አይባል። ወንድ የሚያወራው መቼ ነው? ሲፈልግ በቃ ሲመጣበት በቃ ሲኖረው የሚያወራው ነገር ሲኖረው የሆነ ውጤት ሲኖር ነው። አራምሰ የሆነ የተለየ ክስተት ሲኖር ነው ወንድ የሚያወራው። ሴቶች የሚያወሩት መቼ ነው? መቼም ያወራሉ ሴቶች። ታድለው ከነጋርሽ ተረጋጅ ተፈጥሮች ነው። በቃ መቼም ሴቶች ያወራሉ። ምክንያቱም ሴቶች ውጤት ተኮር አይደሉም። በቃ ሴቶች ኤቭሪቲንጉ ይወራል በሴቶች። ሴትኛ ነው ይሄ በቃ ሴትኛ ኤቭሪቲንግ በቃ። እና ይገርማል እንደዚህ እጅ በቃ መኪናው እንዲጥፍ ብሎ በቃ ሜክሲኮ ጋር ደርሼ ይገርማል ስቴዲየም ጋር ስደርስ በቃ አለ አይደለ በቃ ፀሐይ ወጣች። አሁን ፀሐይ መውጣት ለወንዱ ቢግ ዲል አይደለም። ይሄንን እሱ አያወራም። ወንድ እንደዚህ አያወራም። ሴቶች ግን ዘይ ቶክ ኤቭሪ ሊትል ዲቴል ማውራት ይወዳሉ። ይሄ ተፈጥሯችሁ ነው። ሰው ይሄንን ወንዶች መስማት አለባችሁ። መስማት ነው የተጠየቀው። አውራ አልተባልክም። አይዞህ ዝም ብለህ መስማት ነው። እሺ እሺ እያልክ ስማት በቃ ታሶል የሚጠበቅብህ ይሄንን። ይሄን ካረግ ሪሌሽንሽፕ በጣም ይሻሻላል። ሴቶች ደግሞ ወንዶችን እንዲያወሩ ባለመጨቅጨቃችሁ አሁንም ግንኙነታችሁ በጣም ይበለጽጋል። ስታፕ ናጊም ወንድን እንዲያወራ መጨቅጨቅ አቁሚ። ኦኬ እንደ መጨረሻ የምናደርገው ምንድን ነው? ወንድ ዝምታ ያበዛል፣ ሴቶች ብዙ ያወራሉ። ወንዶች ቅድምን አልኳችሁ ሲፈልግ ያወራል አልኩሽ። ሲፈልግሽ ያወራል። መቼ? ለምሳሌ የሆነ ነገር ሲከሰት እና ለአንቺ መንገር ካለበት ያወራል። ግን ሲያወራ እንትን ነው የሆነ ብሪፍ ነው የሚያወራው። ማለት በቃ ዋናውን ጉዳይ ነው የሚያወራሽ። ዲቴል አያወራም። ይሄ የወንዶች ተፈጥሮ ነው። ዲቴል አያወራሽም። እና የሆነሽ እንደዚህ ሆኗል፣ መስሪያ ቤት እንደዚህ ተብሏል፣ እንደዚህ ተከስቷል፣ እና እንደዚህ ሆነ፣ እንደዚህ ሆነ፣ እኔ እንደዚህ ብያቸዋለሁ፣ በቃ እሺ እሺ ቀይ ነው የሚያወራሽ። ይህንን ከወር በኋላ ሊሆን ይችላል ያወራሽ፣ ወይም ከሳምንት በኋላ ሊሆን ይችላል ያወራሽ፣ ወይም ማታ ሊሆን ይችላል ያወራሽ። በቃ ይህ ነው የሚያወራሽ። በራሱ ጊዜ ሲያወራ እችን ነው የሚያወራው። አሁን ሴቶች እዚህ ላይ ምን ስህተት ትሰራላችሁ? በቃ ብዙ እንዲያወራ ትፈልጋላችሁ፣ የሆነ ዲቴሉ እንዲነግራችሁ ትፈልጋላችሁ። በቃ ትይዋለሽ። አዎ በቃ ምንድን ነው በቃ ማለት ማለት ነው? በቃ ማለት ምን ማለት ነው? እንደዚህ አጓግተኝ ሰፍ አድርገኝ ባሌ ያወራ ብዬ አገኘው ብዬ በጣም ልሰማ ስመጣ በቃ ትቀልዳለህ። እስቲ አብራራው። ማብራራት የለም ወንዱ ጋር ማብራራት፣ ማብራሪያ ብሎ ነገር የለም። ስታፕ ኢት። ብሪፍ ከሰጠሽ በቂ ነው። ይሄ እንደዚህ ነው ወንዶች፣ ሪፖርት ነው የምናደርገው። በቃ ዋት ሀፕን ለሚለው ሪፖርት ነው የምናደርገው። ሴቶች ደግሞ ወንዶች ሌላ መረዳት ያለባቸው ሴቶች ደግሞ ሲያወሩ ማወቅ ያለብህን ሲያወሩ ምን እንደተከሰተ አንተ ማወቅ ያለባትን ስታወራ ፖይንትን ያወራት፣ እሷ ደግሞ ማወቅ ያለብህን ስታወራ ቱ ዲቴል ታደርገዋለች። ጉዳዩ ያለው እኮ መጨረሻ ላይ ነው። ልክ እንደሚባለው ሌባው ተያዘና ምን ሰርቀ ነው ሲባል ገመድ አለ። ገመድ ሰርቀ ነው የተያዝከው? በቃ ገመድ። አይ ጫፉ ላይ በሬ ታስሯል። ይኖራም ቢግ ዲል እኮ በሬው ነው። እሱ ግን ያለው ምንድን ነው? ገመድ ነው የሰረቁት፣ ጫፉ ላይ ግን በሬ አለ። ሴቶች ሲያወሩ እንደዛ ነው። ጉዳዩ ያለው ጫፉ ላይ ነው፣ ልክ እንደ በሬው ነው። ግን እነሱ ሲጀምሩ ከምኑ ነው የሚጀምሩት? ከገመዱ ነው የሚጀምሩት። ሀፕን ያደረገው እኮ መስማት ያለብህ ማወቅ ያለብህ ጉዳይ መጨረሻ ነው ያለው። እሷ ግን የምትጀምረው ከዲቴል እና ይገርማል። ጠዋት ተነሳውና ቢጃሜን አውልቄ ትላለች። ድሮ ስላታወልቅ ነው ግን ትለዋለች። ከዛ ሻወር ወሰድኩና ከዛ ለባበስኩና ከዛ ቻፕስቲኬን ተቀባባውና ከዛ
ሽቴን ረጨውና ከዛ ወጣውና ከዛ ታክሲ ያስኩና ከዛ እንደዚህ ሄዶ ታክሲው እንደዚህ ሄዶ ከዛ እንደዚህ ጋር ደርሶ ከዛ እንደዛ ጋር ከዛ እጥፍ ስንል ከዛና በቃ እንትን አካባቢ ጋር ስንደርስ የሆነ ልጅ ለከፈኝ። አሁን ሪፖርቱ የተፈለገው ምንድን ነው? ለከፈኝ ናት ፖይንቷ። የሆነ ልጅ እንደዚህ አለኝ ነው ዲሉ እሱ ነው። ግን ያመጣችሁን ዲቴይሉን ተመልከተው። አሁን ወንዶች ምሰሩ ስተት ምንድን ነው? እዚህ ጋር ዲቴይሉ ስታረዝምባችሁ ትሰለችሁና ምንድን ነው በቃ ዋናው ጉዳይ ንገረኝ፣ ምን ያደርግ የምትዩ ነገር ተይና በቃ ዋናው ነገር ንገረኝ፣ ዋናውን ንገርኝ። ወንዶች ተረጋጉ። ዋና ብሎ ነገር የለም በሴቶች ዘንድ። ሴቶች እንደዚህ ነው የሚያሉት። ዲስ ኢዝ ሃው ዘይ ስፒክ። የሴቶች ቋንቋ ይሄ ነው። ስለዚህ ዝም ብላ አዳምጣ፣ ታገሳ፣ ተረጋጋ፣ ዋናው ጋር ትደርሳለች። አንደርስታንድ አድርጋት፣ ከዛ ምናምን ብላ ሄዳ መጨረሻ ላይ ዋናውን ነገር ትነግርሃለች። የቱንም ያለ ረጅም ቢሆን ዋናውን ነግርሃለች። እንደ መጨረሻ የምናደርገው ምንድን ነው? ወንዶች ለምሳሌ፣ በነገራችን ላይ ቅድም እንዳልኳችሁ ወንዶች ኮምፒተንሲ ላይ ስለሚያተኩሩ፣ ብቃት ላይ፣ መቻል ላይ፣ በቃ ተሽሎ መገኘት ላይ ስለሚያተኩሩ ምክር አይፈልጉም ብለናል፣ ትችት አይፈልጉም ብለናል። ስለዚህ ወንዱ የሚያደርገው ምንድነው? ለብቻው በቃ ተብሰክስኮ ተብሰክስኮ ተመስጦ ያንን ችግር መወጣት ነው የሚፈልገው። ተዩ ሊቭ ሜሎን። ግን በቃ ብሎ ብሎ ከአቅሙ በላይ ሲሆንበት የሆነ የገጠመው ጉዳይ ያንቺም ትብብር የሚያስፈልገው ሆኖ ሲያገኝበት፣ ከአንቺም ምክር የሚያስፈልገው ሆኖ ሲያገኝ ይመጣና ምክር ይጠይቅሻል። ግን ምክር ሲጠይቅሽ አሁንም ተጠንቀቂ፣ ስፔሲፊክ አድርጎ ነው የሚጠይቅሽ። እና በቃ እንደዚህ ሆኗል እና እንደዚህ ለማድረግ አስብ ያለው ምን ይመስልሻል? ስፔሲፊክ ነው የሚያደርገው። አሁን እዚህ ጋር ምን ይፈጠራል እንዳትረሺ። መጀመሪያ ወንዱ በጣም ከራሱ ጋር ፋይት አድርጎ ነው የመጣው ያንን ጉዳይ ለመወጣት። በራሱ ብቻውን በቃ ያላየው ነገር የለም። ተመስጦ አስቦ ወጥቶ ወርዶ አልሆን ሲለው ነው መጨረሻ አንቺ ጋር የመጣው። እና ሴቶች ደግሞ ልክ እዚህ ጋር ሲደርሱ ምን ይላሉ? እስካሁን ለምን ዝም አልክኝ? እስካሁን ለምን አልነገርክኝ? እንዴት እስከዚህ እንደዚህ እስኪደርስ እንዴት ጠብቃል? እንደዚህ እስኪደርስ ብቻህን የትም አሻሼ ገዳሜ ስትትከርምና አሁን መጨረሻ ላይ ምንም ሲሆን ሲዳፍ ምናምን ነግሬያታለሁ ለማለት እኔ ለማሳጣት አሁን ተናገር አሁን ባንተ ቤት ተናግረን አምሮባል ትዋለሽ ማለት ነው። ሮንግ። ከዛ እሱን ብልጭ ይልበትና ይኸውልሽ እኔም ማልናገረው ለዚህ ነው። አንቺ ምንም ነገር ብሉሽ አይገባሽም። እኔም ዝም ብሎ እኮ ወድጃ ያደ በቃ ተኝ ተረጋጉ። ሴቶች መረዳት ያለባችሁ ምንድን ነው? ወንዶች ብቃት ተኮር ስለሆኑ ለብቃታቸው በጣም ስለሚጠነቀቁ በቻለው መጠን ጉዳዩን በራሱ ለመወጣት ነው የሞከረው። ተፈጥሮ ነው ሰው መጨረሻ ላይ አምቶ ሲነግርሽ ያንቺን ትብብር ፈልጎ ነው፣ አክብሮሽ ነው፣ ያንቺን አስተያየት ያንቺን አዲሽናል ፈልጎ ነው፣ ቫሊዩ ሰጥቶት ነው። ስለዚህ ይህንን አመስግነሽ ነው መቀበል ያለብሽ። አም ሶሪ መጨረሻ ላይ ቢሆንም ኦልሬዲ ነገሮች በጣም ከተበላሹ በኋላ ቢሆንም ምንም ማድረግ አትችይም። ትዳራችሁ ከሚበላሽ ቢኖ ግንኙነታችሁ ከሚበላሽ ይሄን የወንዶች ተፈጥሮ ደካማ ጎኑ ይገባኛል ተፈጥሮ ተቀብለሽ ዋጥ አርገሽ ንዴትሽን እዚህ ጋር መደረግ ያለበትን ሰጀሽን አስተያየት መፍትሄ መስጠት ነው የሚጠበቅብሽ ማለት ነው። ሌላው እዚሁ ላይ የምንጨርሰው ምንድን ነው? ሴቶች ከአንተ መፍትሄ ፈልገው አይደለም የሚያወሩክ። ወንዶች ሴቶች ሲያወሩ መፍትሄ ፈልገው ሳይሆን ስሜታቸው መግለጽ ፈልገው ነው። ዘይ ዋንት ቱ ጀስት ኤክስፕረስ ዜር ፊሊንግ። ስሜታቸው ለመግለጽ ሲያወሩ አንተ መፍትሄ ለመስጠት አትቻኩል። እኔ ገርማ እንደዚህ ደርሶብኝ እንደዚህ አሳስቦኛል ምናምን ስትል መፍትሄ ለመስጠት አትቸኩል። አንድ ሌላው ሴቶች ምን ያደርጋሉ? ወንዶች መረዳት ያለባችሁ ጀነራላይዝ ያደርጋሉ። ሴቶች በቃ ችግር ሲያጋጥማቸው ጀነራላይዝ ያደርጋሉ። ይመጡና እጭ እንደው ይሄ ቤት እንዳስጠላኝ ይላሉ። ጀነራላይዜሽን ይባላል። ይሄ ቤት እንዳስጠላኝ ስትል ሺዝ ናት ሲሪየስ፣ ሲሪየስ ሆነ አይደለም። ሺዝ ጀስት ዋት ኤክስፕረስ ዴር ፊሊንግ፣ ስሜቷን እየገለጸች ነው። እንደው እንዳስጠላኝ ይሄ ሰፈር፣ እንደው መኖር እንደሰለቸኝ ትላለች። ይሄ የሴቶች እንትን ነው። ጀነራላይዝ ማድረግ የሴቶች ቋንቋ ነው። እንደው እንደው አበሻ ወንድ ሲባል ልትችላችሁ አንተ ባለህበት እኮ ይኖራል። እንደው አበሻ ወንዶች ስትባሉ ጀነራላይዝ ታደርጓለች። አሁን ወንዶች እዚህ ጋር መሰሉት ስህተት ምንድን ነው? ልክ እንደ አይነት ሴቶች ጀነራላይዝ ያደረጉ ፐርሰናላይዝ ታደረጉትና ምን ማለት ነው? እንዴት ነች ያለሽ? እንዴት እንደዚህ ይሰማሻል? አይባልም። ነው ተረጋጋ፣ ግላዊ አታርገው። እሷ ሲሪየስ አይደለችም፣ እሷ ስሜቷን እየገለጸች ነው። ስለዚህ ስሜቷን እንድገልጽ ፍቀድላት፣ እንድተነፍስ ፍቀድላት። ሌተ ብሬዝ እየተነፈሰች ነው። በቃ እንደው እንደው በቃ እንደው የቤት ምንም አይሻሻልም፣ እንደው እንደው ይህንን ቤት እንደው ጥዬ ብን ባልኩኝ ትላለች።
She's just what? Expressing their feeling. ስለዚህ ወንዶች ኮንፊውዝ እንሆናለን እንዴ ምንድነው ትናንትና እንደዛ ማሬ ማሬ ስትል የነበረች አሁን ደግሞ ብድግ ብላ እንደዚህ ምትነው ምንድነው አትሴትዩ ምንድነው የምትፈልገው ለን ኮንፊውዝ እንሆናለን ስታፕ ኮንፊውዚንግ ስለዚህ ስንጠቀልለው እነዚህ ቪዲዮዎች በዚህ በዛ ያሉ መሰረታዊ የሆኑ የወንዶችንና የሴቶችን ልዩነት የወንዶችንና የሴቶችን ስሪት የወንዶችንና የሴቶችን ቋንቋ ይገልጻሉ። ይሄን ቪዲዮ ደጋግማችሁ በማየት እና በመለማመድ እና ከዚህ በኋላ እንደዚህ አይነት ኢንተራክሽን በመፍጠር ወንድኛ ሴቶች በመቻል ሴትኛ ወንዶች በመቻል አው